የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ሄሌን ደበበ የክልሉ ንግድና ኢንዱስትሪ ቢሮ ኃላፊ ወይዘሮ ሂክማ በደቡብ ኦሞ ደቡብ አሪ በእና ጸማይ ሐመርና ዳሰነች ወረዳዎች የተገነቡ የሰብልና የእንስሳት ገበያ ማዕከላትን ተዘዋውረው ጎብኝተዋል የደቡብ ኦሞዞን ንግድና ኢንዱስትሪ መምሪያ ምክትል ኃላፊ የሆኑት አቶ አብርሃም ባሊ እንደገለጹት አርሶና አርብቶ አደሩ ካመረተው ምርትና ከእንስሳት ሀብቱ ተገቢውን ጥቅም እንዲያገኝ ለማስቻል በዞኑ ባሉ ወረዳዎች ስድስት የሰብልና አስራ አንድ የእንስሳት አንደኛና ሁለተኛ ደረጃ የገበያ ማዕከላትን በመገንባት ህብረተሰቡ ተጠቃሚ እንዲሆን መደረጉን ገልጸዋል በዞኑ አርሶና አርብቶ አደሩ ማህበረሰብ ከእንስሳት ሀብቱና ካመረተው ምርት በተመጣጣኝ ሁኔታ ተጠቃሚ እንዲሆን ለማስቻል እየተሰራ ያለው ስራ አበረታች መሆኑን የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ሄለን ደበበ ገልጸዋል በክልሉ ምክር ቤት በተለያየ ጊዜ የመልካም አስተዳደር ችግር ሆነው በተደጋጋሚ የሚነሱ ችግሮችን በቀጣይ ለመቅረፍ ጉብኝቱ እንደሚያግዝም ተናግረዋል በአንዳንድ አካባቢዎች የግንባታ ጥራትና መዘጌት ተገንብተው የተጠናቀቁትን ወደ ስራ ያለማስገባትና የአስተዳደር ችግሮች እንደነበሩ የክልሉ ንግድና ኢንዱስትሪ ቢሮ ኃላፊ ወይዘሮ ሂክማ ከይረዲን ገልጸዋል ከሚመለከታቸው አካላት ጋር ችግሩን ለመፍታት ጥረት በመደረጉ በርካቶቹ የገበያ ማዕከላት አገልግሎት መስጠት መጀመራቸውንም ተናግረዋል በክልሉ 128 የሰብልና የእንስሳት ገበያ ማዕከላት ተገንብተው አገልግሎት እየሰጡ እንደሆነም ገልጸዋል ማይከላቱ ቀጣይነት ባለው መልኩ ለህብረተሰቡ አገልግሎት እንዲሰጡ ከማድረግ አንጻር ከማዕከላቱ ከሚገኘው ገቢ ራሱን በራሱ እያደሰ እንዲሄድ የአካባቢው ማዘጋጃ ቤቶች ኃላፊነት ወስደው እንዲያስተዳድሩ መደረጉንም ወይዘሮ ህክማ ተናግረዋል ሁለቱ የክልሉ አመራሮች በደቡብ አሪ ወረዳ ጋዘር ከተማ የችግኝ ተከላ መርሃ ግብርም አካሂደዋል